በአጠቃላይ የአየር ንብረት ለውጥ ያልተረጋጋች ሀብቷ የተመናመነ ና አስተማማኝ ያልሆነችን አለም የመፍጠር አደጋ ይዞ ይመጣል የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ በዋሽንግተን የአየር ንብረት ለውጥና የኔቶ እርምጃዎች በሚል ባካሄደው ስብሰባ ላይ የካናዳው ጠቅላይ ሚኒስትር ጀስቲን ቶርዶ የተናገሩት ነው የአየር ንብረት ለውጥ የሚያመጣው ችግር ከእያንዳንዱ ፍላጎት አንጻር ቢታይ ማንም ነፃ እንደማይሆን ይህ ያሳያል ኔቶ በኦፕሬሽን ስራዎቹና የኦፕሬት ዞኖች ላይ የአየር ንብረት ለውጥ እንቅፋት ይሆንበታል በመሬት በባህር በአየርና በውሃ በሚኖሩ ተልእኮዎቹና ስራዎቹ ላይ ተጽዕኖ እየተስተዋለ ነው ስለዚህም ኔቶ ተጽዕኖውን የመቋቋም ዝግጁነቱን በየጊዜው ለመገምገም ይገደዳል ይህም የሀያላኑ የሚባለው ጥምረት እንኳን ከአየር ንብረት ለውጥ ተጽዕኖ ስር እንደሚገኝ ያሳያል ስለዚህ መፍትሄ ያሻል አለም ዘግታለች ከንግግር ፈቅ ባላለው አካሄዷም በተግባር ዋጋ እየከፈለች ትገኛለች እንደተባበሩት መንግስታት ድርጅት መረጃ ከሆነ ብሎ ዳውንቱ ኤርዝ ባስነበበው ዘገባ መድራችን አገልግሎቷን እያጠናቀቀች ሲሆን ብሎ ይጠይቃል በ2ሳ ከስድስት አህጉራት ጎርፍን እሳትን ድርቅን ረሃብንና መሰል የአየር ንብረት ለውጥ መከራን በመሸሽ ከ216 ሚሊዮን በላይ ሰዎች ሀገራቸውን ጥለው ይሰደዳሉ በእርግጥም የአየር ንብረት ለውጥ ለምግብ እጦት ወይንም ለስደት ብቸኛ መንስያ አይሆንም ነገር ግን የአየር ንብረት ለውጥ የሚያመጣቸውን ተጽዕኖች መቋቋም የሚችልና ዜጎቹን ለተሻለ መፍትሄ የሚያዘጋጅ የፖለቲካ ኃይል ከሌለ ብቃት የሌለው አስተዳደር ከተፈጠረ የምርት አቅርቦት ከተዛባ ጫናው የሚፈጥረውን የጸጥታና የደህንነት ችግር መከላከል የሚያስችል ስርዓት መዘርጋት ካቃተ የአየር ንብረት ለውጥ በቀጥታም ሆነ በተዘዋዋሪ ሁሉንም ችግር ይዞ ይመጣል የምግብ ምርትና ሌሎች ማህበራዊ ሁኔታዎች መቃወስ በሰው ልጅ ፍልሰት ውስጥ ወሳኝ ሚናን ይጫወታሉ ተሰዳጁም ይበዛል ማን ወደ ማን እንደሚሄድ ደግሞ ጊዜ ያሳያል የሆኖ ሆኖ ግን ይህንን እዳ ቀድመው ያዩ መፍትሄ ይጠይቃሉ ኢትዮጵያ መውጫው መንገድ ምድርን ማደስ ነው ትላለች ማደስ ብዙ መልክ ቢኖረውም ዛፍን መትከል አፈርና የውሃ አካልን መጠበቅ ግን ዋነኛ ግባ ነው ስለ ኢንቫሮንመንት ብዙዎች ብዙ ኮንፍረንስ አዘጋጅተዋል ብዙ ተናግረዋል ኢትዮጵያ ግን ከ20 ቢሊዮን በላይ ችግኞች በአራት አመት በመትከል ከ5000 ሜጋዋት በላይ ማመንጨት የሚችል ግድብ በመገደብ ማንም ሌላ ሀገር የተለየ ድጋፍ ሳይያደርግላት ትላልቅ ነገር በዚህ አህጉር ጀምራ መጨረስ የምትችል መሆኗን እያሳየች ነው ኢትዮጵያ ከ2011 ዓ.ም ጀምሮ በራሷ አቅም አረንጓዴ አሻሯን እያሳረፈች ና ዜጋዎች ከተከሉት ዛፍ መግባቸውን እንዲያገኙ እየሰራች ትገኛለች ፋኦ ባወጣው ሪፖርት ኢትዮጵያ በዚህ ጅምር ስራ ብቻ ከአፍሪካ ሁለተኛ የአቮካዶ አምራች አገር ሆና ተጠቅሳለች በሚቀጥለው ምራፍ ላይ ትልቁ ትኩረታችን እነዚህን ፍራፍሬ ተክሎች ከማብዛት አንጻር ሲታይ በዚህ ዘርፍ በአጎሪቱ ግንባር ቀደም ልንሆን እንደምንችል ይህንን ማሳየት ይቻላል አለም የአየር ንብረት ለውጥና እዳውን ለመሸከም ሆነ ለመከላከል ምን እናድርግ ብሎ ከአመት አመት እየተገናኘ ቢመክርም አጥኚዎች ችግሩን ከነ መፍትሄው ቢጽፉም የአየር ንብረት ለውጥ አክቲቪስቶችና አንቂዎች ደጋግመው አደባባይ ቢወጡም ጥያቄና መፍትሄውን አስማምተው ወደ ተግባር የቀየሩት ግን ስንት እንደሆኑ ማወቅ ከባድ አይደለም ኢትዮጵያ ከዛሬ ባለፈ እቅድና ህልም ለትውልድ የሚተርፍ ስራን እየሰራች እንዳለ ከአመት አመት ከመሬት የተገናኙ ችግኞችና ቁጥሮቻቸው በአፈርና በውሃ ጥበቃ የተሰሩ ስራዎች ማሳያ ይሆናሉ ጠቅላይ ሚኒስትሩ በተደጋጋሚ በመድረኮች የሚሉት አንድ ነገርም ኢትዮጵያ ይህንን እያደረገች ያለው በራሱ አቅም ነው በእርግጥ መነሻችንን አይተው የአለም ሀገራት ኢኒሽቲቡን መደገፍ እንዲችሉ እንዲችሉና ሀሳቡን እንዲገዙት የተደረጉት ተደጋጋሚ ጥረቶች ያን ያክል ፍሬ አላፈሩ ጠቅላይ ሚኒስትር አብይ አህመድ በፈረንሳይ በተካሄደው አዲስ የዓለም አቀፍ የፋይናንስ ስምምነት ጉባኤ ላይም የኢትዮጵያን የአረንጓዴ አሻራ ተሞክሮ በማንሳት ለአረንጓዴ ልማት የሚደረገው የፋይናንስ ድጋፍ ሊያድግ እንደሚገባ ማሳሰባቸው ይታወሳል ሆኖም ኢትዮጵያ የራሷን አቅም ማጣ መጠቀሟ የተገባ በመሆኑ የፌዴራል መንግስት በየአመቱ ከሀገር ውስጥ ገቢ ምንጭ ከሚመድበው አመታዊ በጀት ውስጥ ከ05 በመቶ እስከ 1 በመቶ ያህሉን ለአረንጓዴ አሻራ ና ለተጎሳቆ ለመሬት ማገገሚያ ልዩ ፈንድ እንዲያውል የሚያስችል ረቂቅ አዋጅ ለህዝብ ተወካዮች ምክር ቤት ባለፈው ሰኔ መቅረቡ ይታወሳል ልዩ ፈንዱ የተጎሳቆ ለመሬት በተፈጥሮና በመልሶ ማልማት ታግዞ እንዲያገግም የደን ልማትና የደን መልሶ ማልማትን እንዲደግፍ የካርበን ልቀት ቅነሳ ግብ እንዲሳካ የከተማ ማስዋብና አረንጓዴ ልማት ስራዎች እንዲሰሩ ያግዛል አዋጁ ጸድቆ ተፈጻሚ ሲሆንም የታለመለትን አላማ ያሳካል ተብሎ ይጠበቃል ኢትዮጵያ የአረንጓዴ አሸራን ከጀመረችበት ጊዜ ጀምሮ የተራቆቱ መሬቶች እያገገሙ በዛፍ እየተሸፈኑ ለምግብነት የሚውሉ ዛፎች ውጤታቸው እየታየና ምርትና ምርታማነትን የሚ ለመጨመር የአፈር ጥበቃም እየተስተዋለ ይገኛል ይህ አሁንም ይቀጥላል አስፋልት የውጭ ምንዛሪ ይፈልጋል ግድብ የውጭ ምንዛሪ ይፈልጋል ህንፃ የውጭ ምንዛሪ ይፈልጋል መትከል ግን አቅልለን ልንሰራው የምንችለው ስራ ነው በእኛ እጅ የሚሰራ ነው 130 ሺህ በላይ ነርሰሪዎች በኢትዮጵያ ውስጥ አሉ በብዙ ቢሊዮን ችግኝ ማምረት እንችላለን ይሄን ጉልበታችን ጠቅመን ብንተክል ብናሱብ ለልጆቻችን ውብ ሀገር ለመተው እድል ሰጪ ነው